እንግዲህ የዛሬ ቪዲዮችን ይህን ይመስል ነበረ። ከወደዳችሁት ላይክ አድርጉ ቪዲዮን እና የዛሬው አጭር ቪዲዮችን ይህንን ነበረ። አብረን የሰራነው ከኛ ጋር ስለቆያችሁ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ለቻናሉ አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ። ኦልሬዲ ቤተሰብ የሆናችሁ ደግሞ ስለምታበረታቱ እጅግ በጣም እናመሰግናለን። መልካም ጊዜ እየተመኘን እዚህ ላይ ተሰናብታችኋለን። መልካም ጊዜ ይሁንላችሁ። በባይ